ሰላም ጤና ይስጥልን ክብራን ቤተሰቦች በያላችሁበት ሁሉ ሰላም ተይደረሳችሁ። ሰሞኑን በአርቲስት ፍሬዮት አባት የመደፈር ጥቃት ደርሶባት እጅግ መነጋገሪያ የነበረችው ሶሻል ሚዲያውን ዩቲዩብን አጥለቅልቀው የነበረችው ወጣት ህንደኬ የነበረች እንግዲህ ዛሬ ደግሞ ወላጅናቷ በሚዲያ ወጣ የተፈጠረውን ሁሉ በእለቱ የነበረውን ነገር ስትደፈር ምን እንደተፈጠረ ከተደፈረች በኋላ ደፋሪዎቹ የፍሬዮት አባትና እንዱም ደግሞ ጋሻው የሚባለው አንድ ላይ ተይዘው ብዙ አመት እንዲታሰሩ ፍርድ ተፈርዶባቸው ነገር ግን አንድ ወር እንኳን ሳይታሰሩ ነው የተለቀቁት። እጅግ አሳዛኝ ነው ብለዋል። ሁሉንም ነገር የተፈጠረውን በዝርዝር ተናግረዋል። እኔም አጠር አድርጌ ወደ እናንተ አደርሳችኋለሁ። አብራችሁን ቆዩ። የእንደኬ እናት ስትጀምር መጀመሪያ ስሜ ወይዘሮ ሊያ ከበደ ይባላል፣ ሶስት ልጆች አሉኝ፣ ሁለት ሴትና አንድ ወንድ ልጅ። ወንዱ የሁለቱ ሴቶች ታላቅ ወንድም ነው። እኔ ልጆችን ያሳደግኳቸው ያለ አባት ነው። እንዳለመታደል ሆኖ ልጆቹ አባታቸውን ያጡት ገና ሕፃን ልጅ እየነበሩ ነበር። እንደኬ በጣም ጠንካራ፣ ሀሳቧን በትክክል የምትገልጽ ጎበዝ ልጅ ነች ላላችሁኝ ደግሞ ይች ልጅ እንግዲህ ጠንካራ የሆነችው ከኔ አስተዳደግ ነው። እኔም ከቤተሰቦቼ የወረስኩት ጥሩ የሆነ አስተዳደግ ነው ትላለች የእንደኬ እናት። ልጆቼንም መቆጣት አልወድም፣ ከመቆጣት ይልቅ መክራቸዋለሁ። ጥፋት ካጠፉ ደግሞ ቁጭ አርጌ ምን እንዳጠፉ፣ ለምን እንዳጠፉ፣ ጥፋታቸው ምን እንደሆነ ነግሬያቸው እንዲረዱኝ አደርጋቸዋለሁ። ካልተረዱኝና ደግሞ ያንን ጥፋት የሚያጠፉት ከሆነ ደግሞ አንዳንድ ገደቦችን አደርግባቸዋለሁ። ያ ገደብ ለምን እንደተደረገ ደግሞ ነግራቸዋለሁ። ማወቅ አለባቸዋ። ምክንያቱም ገደቡ ሲቀርባቸው ጥፋት እንዳጠፉ ስለሚያውቁ ከዛም ከጥፋታቸው ይታረማሉ ብዬ ስለማስብ ነው። እና ልጆቼ በዚህ አይነት መንገድ ነው ያደጉት። አሁን ላይ ደግሞ እንደ ጓደኛ ተነጋግረን ተመካክረን ተሳስቀን ሁሉንም ነገር በግልጽ ተነጋግረን ነው የምናሳልፈው። እናም ለዛ ነው ልጆቼ ሀሳባቸውን በትክክል መግለጽ የሚችሉት። የእንደኬ ጥንካሬም ከዚህ የመጣ ነው። እንደኬ በጣም ጎበዝ ልጅ ነች፣ ወዳታለሁ። ብዙ ነገሮቿን በግልጽነት ነው የምታካሄደው። ለመብቷ መሟገት ትወዳለች። ከልጅነቷ ጀምሮ እልከኛ ነች። ነገር ግን እልከኛ የምትሆነው ከሚያስፈልጋትና መሆን ካለበት ነው እንጂ መሆን ከሌለበትና ከማይሆን ነገር ላይ እልከኛ መሆን አትወድም። ሰውን ታከብራለች፣ ሰውን ትወዳለች፣ በሰውም ዘንድ ተወዳጅ ነች። ጎረቤቶች ሁሉ እጅግ ነው የሚወዷት። እናም ልጄ በጣም ትልቅ ቦታ እንደምትደርስ ተስፋ አለኝ። አሁን ላይ የሆነው ነገር እጅግ የሚያሳዝን ነው። ተደፍራ በዚህ አይነት መንገድ መገኘቷ ትንሽ ቅር ቢያሰኘኝም ነገር ግን ህዝብ አውቆታልና ደስ ብሎኛል። የሚገርማችሁ ነገር በአካባቢ የሚኖሩ ሰዎች አንዳንድ ጊዜ እኔ ብቻዬን ስላሳደግኳቸው የሴት ልጅ ብለው ይሰድቧቸዋል። የሴት ልጅ መባል ግን ስድብ ሳይሆን ኩራት ነው፣ ክብር ነው ብዬ ለልጆቼ በጠዋቱ በሞራል ስለገነባቸው የሴት ልጅ መባሉን በጣም ነው የሚወዱት። እንደውም የሴት ልጅ ሲባሉ ደስ ይላቸዋል። እናም በሞራልም በኩል እጅግ ልጆቼ የተገነቡ ናቸው። ልጅህ እንደኬ መደፈሯን ስሰማ በጣም ነበር የደነገጥኩት። የተደፈረች ቀን ማታ ብቻዬን አልጋዬ ላይ ሆኜ ማሰብ ጀመርኩኝ። እንዴት ልጄ ያለ ወትሯ እንደዚህ ልትቀር ቻለች? እኔን ሳታስፈቅደኝ፣ ያለ እኔ ፍቃድ፣ በዛ ላይ ደግሞ በሌላ ሰው ነው አስደውላ ቀርቻለሁ ያለችኝ። የወሰዳት ደግሞ ጋሻው የሚባል በባጃጅ ነው ሲባል ሰምቻለሁ። ስለዚህ ለምን እሱን አልጠይቀውም ብዬ ካልጋዬ ላይ ተነስቼ ጫማዬን አድርጌ ከግቢያችን ውስጥ ስለሆነ በሩን አንኳኩቼ ልጄን የትን ያደረካት ያስገባበት አምጣ፣ በሌላ ሰው ደውላ ነው ቀርቻለሁ ያለችኝ። ስለዚህ ልጄ የሆነ ነገር ሆናለች፣ መተኛት አልቻልኩም ብዬ ጮኩበት። ስጮህበት ጎረቤቶቼ በሙሉ ወጡ። ጎረቤቶቼ እንዳለ ወጡና ሁኔታዬን ሲመለከቱ ካከራዩዋቸው መካከል አንዱ ሂዶ ጋሻውን በማነቅ ልጅቷን የትን ያደረካት ያስቀመጥክባት አሳየን ብሎ ሲያንቀው ልጁ በድንጋጤ ልጅቷ ያለችበት ቦታ ወስዳችኋለሁ ብሎ በባጃጅ ወሰደን። ከዛም የሆነ ጫካ የሚመስል ቦታ ለዚህ ፕርፐዝ የተሰራ ነው የሚመስለው ቤቱ፣ እዛ ውስጥ ወሰደን። እዛ ውስጥ ሲወስደን ልጄ አልጋ ላይ ተዘርራ ነበር ያገኘዋት። የዛኔ ሙታለች ብዬ እኔም በድንጋጤ ወደው ድርቅ ብዬ ነበር የቀረሁት። እኔ ሁሌም ሲሆን ስደነግጥ መጮህ አልችልም። ከኔ ይልቅስ ጎረቤቶቼ እየጮሁ ነበረ። ሞታለች ብለው ወይኔ ልጄ እያሉ ሲጮሁ ትንሽ ትንሽ ይታወቀኛል። እኔ በድንጋጤ ከርሬ ቀርቻለሁኝ። በዛ መሀል ይኸው ጋሻ የተባለው አስደፋሪ ደፋሪውን የፍሬ ህይወትን አባት ሊያስመልጠው ሲሞክር ፖሊሶችና የአካባቢ ሰዎች ይዘው ወደ ፖሊስ ጣቢያ ወሰዷቸው። እኔና የጎረቤቱ ሰዎች ደግሞ እንደኬን ይዘን ወደ ሆስፒታል ሄድን። ከዛም ስንንከራተት ሆስፒታል ለሆስፒታል አደረን። እጅግ በጣም የሚያስደነግጥ ነበረ በጊዜው። ይህ ነገር ካለፈ በኋላ ለወራት ያህል ያለውን ይህ እንደኬን ስቃይ እኔ
እኔና እግዚአብሔር ነበር ምናቀው። ደፋሪዎቹም ተይዘው ወደ ፍርድ ቤት ቀረቡ። የፍርድ ቤቱንም ሁኔታ እየተመላለስን መከታተል ጀመርን። ከዛም ፍርድ ቤት እያንዳንዳቸው 8 ዓመት ከ5 ወር ፈረደባቸው። ከዛም ደስ ብሎን ሁላችንም ወደ ቤታችን ተመልሰን የቀድሞ ህይወታችን መኖር ጀመርን። ነገር ግን እጅግ ያሳዘነኝና በዚህ ሀገር ህግ የለም እንደብዬ ያዘንኩበት ነገር ቢኖር እነዚህ ደፋሪዎች 1 ወር ባልሞላ ጊዜ ውስጥ እንኳን ሳይታሰሩ ተፈተው ሳያቸው ነበር። ይህም ሳይበቃ ደፋሪዎቹ ልክ እነሱ እንደተጎዱ እኛ ደግሞ ጎጂ አስመስለው በበራችን ሲንደላቀቁና እንደፈለጉ ሲሆኑ ሳይ እጅግ ነበር ያዘንኩት። ሴት ልጅሽ ወደ ሚዲያ ቀርባ ራሷን እንድታጋለጥ ፈቀድሽላት ላላችሁኝ ጥያቄ ደግሞ ልጄ ወደ ሚዲያ ቀርባ ራሷን ማጋለጧ ለኔ ብቻ ሳይሆን ለሀገራችን ብሎም ለዓለማችን ትልቅ ምልክት የሚሆን ነው። ብዙ ጊዜ አይታችሁ ከሆነ ደፋሪ ወይም ደግሞ ተደፋሪ በሚዲያ ላይ ወጥተው አይናገሩም ወይም ደግሞ ፊታቸውን አያሳዩም፣ ተደብቀው ከካሜራ ጀርባ ወይም ደግሞ ፊታቸውን አዙረው ካልሆነ በስተቀር። የኔ ልጅ ግን ይህን ነገር ተጋፍጣ ራሷን እንዲሁም ደግሞ ለሌሎች ምልክት መሆን አለባት። ደፋሪዎችም እንዲሁም ደግሞ ጉዳት ያልደረሰባቸው እውነተኛ መሆኑን በትክክል ለተጨማሪ እንዲያውቁት ብዬ በማሰብ ነው ልጄን ወደ ሚዲያ ወጥታ ራሷን አጋልጣ እንድትናገር የፈቀድኩላት። በእርግጥ ፊቷን አሳይታ ለሚዲያ በመናገሯ ከትንሽ እስከ ትልቅ ዛቻዎች እየደረሱባት ይገኛል። ነገር ግን ይህንን በማድረጓ እጅግ ደስ ብሎኛል እንጂ ዛቻዎቹን አልፈራቸውም። ምክንያቱም ብዙሃኑ ኢትዮጵያውያንና ብዙ ሰው ይህን ነገር ይወደዋል እንጂ አይጠላውም። ስለዚህ 90% የሚሆነው የኢትዮጵያ ሕዝብ ከወደደው እኔ ምን አገባኝ 10% ቢጠሏት። ደግሞም ከዚህ በኋላ ምንም አይመጣባትም። እንደውም ደግሞ በስሟ ብዙ ነገሮች እየተቋቋሙ ይገኛሉ። ለሴቶች ትልልቅ የሆኑ ስራዎችን ለመስራትም አስበናል። ለሴቶች ጠበቃ ሆናም ልጄ ትልቅ ቦታ እንደምትደርስ ተስፋለኝ። ልጄ ስፖንሰር ብታገኝ ወደ ውጭ ሀገር ሄዳም ተምራ ተመልሳ ወደ ሀገሯ መጥታ ትልቅ ስራ እንደምትሰራም እጅግ የሆነ ተስፋለኝ። በልጄ በጣም ነው የምተማመንባት። ልጄን በጣም አምናታለሁ። የእውነት ለመናገር ልጆቼን ብዙ ዋጋ ከፍዬባቸዋለሁ። ያለ አባት ነው ያሳደግኳቸው። በትምህርት ቤት ውስጥ የኬጂ አስተማሪ ሁኜ ማለት ነው፣ እንደ ዳይሬክተርም ሁኜ ከማገኘው ደሞዝ ላይ ልጆቼ ምንም እንዳይጎልባቸው በተቻለ መጠን ከሁሉም ጋር እኩል እንደሆኑ በማድረግ በሞራልም እንዲሁም ደግሞ በትምህርታቸውም ጎበዝ እንደሆኑ አድርጌ ያሳደግኳቸው። እነሱም አላሳፈሩኝም። በትምህርታቸው በጣም ጎበዝ ናቸው፣ በደረጃ ተሸላሚዎች ናቸው ስትል የህንደኬ እናት በኩራትና በወኔ ትናገራለች። በመጨረሻም ህንደኬና ጓደኛዋ መቅረጫ የተሰኘ ከሴቶች ጥቃት ጋር በተያያዘ የሚሰራ የበጎ አድራጎት ድርጅት እንደከፈቱ ተናግረዋል። ህንደኬም በስሟ ጎፈንድሚ ተከፍቶ በተለያዩ ዓለማት የሚገኙ ኢትዮጵያውያን ብር እያሰባሰቡላት እንደሆነ እንዲሁም ደግሞ ብሩ ተሰባስቦ ለዚህ መቅረጫ ለተሰኘው የበጎ አድራጎት ድርጅት መገንቢያ ወይም ደግሞ ማበረታቻ እንደሚሆን ተናግራለች። ክቡራትና ክቡራን የዩቲዩብ ቻናል ተከታታዮች እንግዲህ ህንደኬ ሰሞኑን መነጋገሪያ ስለነበረች እንዲሁም ደግሞ ከሴት እህቶቻችን አሁን ላይ እጅግ እየተስፋፋ ከመጣው ጥቃት ጋር ተያያዥነት ስላለው ድምፁ መሰማት አለበት በሚል ነው ይህንን እንግዲህ አጠናቅሬ ወደ እናንተ ያቀረብኩላችሁ። እውነትም በትክክል የህንደኬ እናት በጣም ጀግና እናት ነች። በጣም ታስቀናለች። ቪዲዮውን ሙሉ ማየት ከፈለጋችሁ ኢትዮ ኢንፎ የሚባል የዩቲዩብ ቻናል አለ። እዛ ላይ ገብታችሁ ቪዲዮውን መከታተል ትችላላችሁ። እኔ ግን የ50 ደቂቃ አካባቢ ፕሮግራም ነው የተዘጋጀው። አጠር አርጌ ሰዓት ባልፈጀ መልኩ ወደዚህ ወደ እናንተ በአጭር ደቂቃ አድርሻችኋለሁ ማለት ነው። እንደወደዳችሁት እንዲሁም ደግሞ አርአያ እንደሚሆናችሁም ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ በሌላ ዝግጅት ተመልሼ የምመጣ ይሆናል። እስከዛው ድረስ በያላችሁበት ሰላም ሁኑ።